ሄሎ ኤቭሪባዲ ዛሬ እንግሊዝኛ ቋንቋን ሊያግዙን የሚችሉ አፕሊኬሽኖችን አሳያችኋለሁ። አብራችሁን ቆዩ። እንግሊዝኛ ቋንቋን ያው በተግባር ከምንማረው አሁን ላይ ያው የኦንላይን ትምህርቶች አሉ። እንደገና አፕሊኬሽኖችም አንድሮይድ አፕሊኬሽኖች አሉ። እነሱን ብታዩ ሜይቢ እናንተን ሊያግዛችሁ ይችላል። ስለዚህ ምንድነው የምታደርጉት እናንተ ፕሌይ ስቶር ላይ ገብታችሁ ማውረድ ትችላላችሁ። ከስልካችሁ ላይ ማንኛውም ስልካችሁ ላይ ገብታችሁ ፕሌይ ስቶር ላይ ክሊክ አድርጋችሁ እዚህ ጋር ስፖክን ብላችሁ በእንግሊዝኛ ትጽፋላችሁ። ስፖክን እንግሊሽ ቱ አምሃሪክ የሚል አለ። እሱን ትጫኑታላችሁ አንድ ጊዜ። እዚህ ጋር እንደምታዩት ብዙ አይነት አማራጭ አለላችሁ። ብዙ አይነት አማራጭ ለምሳሌ ይህን ማውረድ ትችላላችሁ። ይሄኛውን ማውረድ ትችላላችሁ። ቋንቋ መማሪያ የሚለውን ማውረድ ትችላላችሁ። በጣም እንትን ነው። እኔ አንድ የጫንኩትን ላሳያችሁ እና እናንተ እንድትጠቀሙበት ስለፈለኩ ነው። ለምሳሌ ይሄኛውን ጭኛዋለሁ እኔ ይሄን አሳያችኋለሁ ማለት ነው። ኦፕን ልበለው አጠቃቀሙን እንዴት እንደምንጠቀምበት ነው። አሁን እዚህ ጋር እንደምታዩት መማሪያ ይላል። እዚህ መጀመሪያው ላይ መማሪያ የሚል አለ። ታች ደግሞ ሰላምታ የሚል አለ፣ ሰዓት አለ፣ ምግብ አለ፣ የጤና ጉዳይ የሚል አለ፣ ጉዞ ላይ የምታወሩት ወሬ ካለ፣ ጥያቄ መጠየቅ በምትፈልጉበት ሌላ ሰው መጠየቅ። አሁን ለምሳሌ ሰላምታ እዚህ ጋር ብንገባ ምንድን ነው እዚህ ጋር መማሪያ የሚል አለ። መማሪያው እንደዚህ ስታደርጉት ጫኑት። Hi, how are you? አያችሁት? ሃይ ሃው አር ዩ ይላችኋል። ሃይ ሃው አር ዩ። ከዛ እንደዚህ ስታደርጉት በአማርኛው ይነግራችኋል ማለት ሰላም እንዴት ነህ የሚል ይነግራችኋል ማለት ነው። አም ፋይን ታንክስ። I am fine, thanks. አም ፋይን ታንክስ ይላችኋል። ከዛ እንደዚህ ስታደርጉ አም ፋይን ታንክስ ማለት ነው። እሱ ደግሞ እዚህ ደህና ነኝ አለሁ የሚል ያሳያችኋል ማለት ነው። ሃው አር ዩ ዱዊንግ፣ ሃው አር ዩ ዱዊንግ የሚለውን ደግሞ እንደዚህ ስታደርጉት How are you doing? ምክንያቱም እዚህ የሚያግዛችሁ ምንድን ነው ድምፁን የእንግሊዝኛ ድምፁን እንድታውቁት ያደርጋችኋል። ለምሳሌ ይህን አሁን ለምሳሌ ሃው አር ዩ ዱዊንግ ምናምን እንደዚህ አትሉም። How are you doing? ሃው አር ዩ ዱዊንግ። አያችሁት? ለስኪንትኔው Hello, Moron. ሄሎ ሜሮን፣ ሜሮን፣ ሜሮን። Hello, Moron. ጋሬት እንደዚህ ያደርጋችሁ። Good morning, Lemma. ጉድ ሞርኒንግ ለማ። ስታነቡ አትጫኑትኝ። እንግሊዝኛውን እንትን አትበሉትኝ፣ ላላ አድርጉት። Good morning, Lemma. ለምሳሌ የእናንተ ስም ቤተልሔም ቢሆን ቤተልሔም፣ ኦኬ። አበበ ቢሆን አበበ፣ አዳነ ቢሆን አዳነ። ላይክ ዳት እንደዛ ነው ማንበብ ያለባቸው። Good morning, Lemma. How is everything? How everything, how everything, thing, how is everything? ኦኬ። እንደወደዳችሁት ተስፋ አድርጋለሁ። አንድ ሌላ ደግሞ ላሳያችሁና እዚሁ ፕሌይ ስቶር ውስጥ ገብታችሁ ምን ማለት ትችላላችሁ። እዚህ ጋር ገብቱና ትራንስሌተር የሚባል አፕሊኬሽን አለ። ጉግል ትራንስሌተር የሚባል አለ። ትራንስሌተር እዚህ ጋር ጽፋችሁ ያመጣላችኋል። ትራንስሌተር ብዙ አይነት ትራንስሌተሮች አሉ። ኦል ላንጉጅ ትራንስሌተር የሚል አለ እዚህ ጋር። ስለዚህ እናንተ አንዱን አውርዳችሁ ደግሞ በድምጻችሁ ራሱ ቮይስ ትራንስሌተር የሚል አለ። ይታያችኋል። እናንተ በድምጻችሁ ስትናገሩ እሱ ትራንስሌት ያደርግላችኋል ማለት ነው፣ በእንግሊዝኛ ማለት ነው። ወይም በፈለጋችሁት ቋንቋ ትራንስሌት። ያው ብዙ አይነት ትራንስሌተሮች አሉ። ስለዚህ እነዚህን እያያችሁ ፓርቲሲፔት እንድታደርጉ ነው ይህን ማሳየት የፈለኩት። ስለዚህ እንግሊዝኛ ድፍረት ያስፈልገዋል። ያው እናንተ ሞር ፕራክቲስ አድርጉ። በቃ ሌላም የምትፈልጉት አፕሊኬሽኖች ካሉ እኔ አሳያችኋለሁ። ግን ብዙ ጊዜ አፕሊኬሽኖች በጣም ያግዛሉ። ግን የሚያግዙት ለእኛ ብቻችንን እንድናውቅ ነው የሚያደርጉን። ግን ከሰዎች ፊት ለፊት ለመናገር ግን ስኩድ ዲፊካልት ሶ ዩ ሃቭ ቱ ፕራክቲስ። እዚህ ያነበባችሁ እናንተ ፕራክቲስ ማድረግ አለባችሁ። ኦንላይን ፕራክቲስ ማድረግ አለባችሁ። ቻት ማድረግ አለባችሁ። እንግሊዝኛ ተናጋሪዎች ጋር እንግሊዝኛ የሚናገሩ ጓደኞቻችሁ ካሉ ከእነሱ ጋር ማውራት መቻል አለባችሁ። አውሩ በቃ።
ለምሳሌ በየቀኑ አውሯቸው ዋስኔው እያላችሁ በቃ ዘና ፈታ በሉባቸው። ቴንክ ዩ ቬሪ ማች ፎር ዋቺንግ ሚ አይ ላቭ ዩ ሶ ማች። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለምትከታተሉኝ አመሰግናለሁ። ሲ ዩ ኔክስት ታይም ባይ